አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን የእንኳን አድረሳችሁ መልእክት ከደብረ ምጥማቅ ጻድቃኔ ቅድስት ማርያም ህንጻ ሰሪ ኮሚቴ በእግዚአብሔር ፈቃድ ተጀመረ ብቻ ሳይሆን ተጠናቀቀም እንላለን የማቤታችን ወዳጆች በሆናቸው የክርስቶስ ቤተሰቦች ሲከናወን የነበረውና በጉጉት የሚጠበቀው የደብረ ምጥማቅ ጻድቃኔ ቅድስት ማርያም ህንፃ ቤተ ክርስቲያን ግንባታ እንደ እግዚአብሔር ፈቃድ ግንቦት 21 ቀን 2015 ዓ ም ተመርቆ ታቦተ ህጉ ሊገባ ጥቂት የማጠናቀቂያ ስራዎች ብቻ ይቀሩታል ስለሆነም እስካሁን የተቻላችሁን የተራዳችሁና ከዛሬ ነገ እያላችሁ ያላደረሳችሁ ኑ የመጨረሻው በረከት አያመልጣችሁ ስንል ጥሪያችንን ተቀብላችሁ በሁለት ወር ተአምር ይሰራል እኔም እጄን እዘረጋለሁ በዘገይም አልቀርም የህንጻ ሰሪውን አካውንትና ስልክ ብቻ ስጡን ለምትሉ እንሆ ብለናል የሂሳብ ቁጥራችን 10334868525 የደብረ ምጥማቅ ጻድቃኔ ማርያም ህንጻ ሰሪ ኮሚቴ የኢትዮጵያ ንግድ ባንክ 4 ኪሎ ቅርንጫፍ ስልክ ቁጥር 0911240485 የተወደዳችሁ ምዕመናን በግንቦት 21 ለሚደረገው የቤተ ክርስቲያኗ ምረቃ ጉዞ ከወዲሁ እንድትዘጋጁ በመቤታችን ስም ጥሪያችንን እናስተላልፋለን የደብረ ምጥማቅ ጻድቃኔ ቅድስት ማርያም ህንፃ ስሪ ኮሚቴ አዲስ ቀን አዲስ ብርሃን ሞት ድል የተነሳበት ህይወት የታወጀበት መቃብሮ ባዶ ነው እንደተናገረ በእርግጥ ተነስ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና ደረበአለ ሳይሆን እንዲህ በሐሴት ከወዳጅ ዘመድ ጋር ሰብሰብ ብሎ በፍቅር ሲያከብሩ የልማት አጋሩ ውጥነውን ከግብ ሊያደርስ ህልሞን ሊያሳካ የመካከለኛና የረጅም ጊዜ ብድሮችን በማመቻቸት ከእናንተ ከብርተዎቹ ጋር አብረነን ይለውታል ለአመታት የዘለቀው አገልግሎታችንን አሁን የሚበልጥ ተደራሽ በማድረግ ተስፋን ከሰነቁ ከውድ ተገልጋዮቹ ጋር ጉዞውን ቀጥሏል አውድ አመቱ የደስታ ይሆንላችሁ አመት አመት ያደርሳችሁ የኢትዮጵያ ልማት ባንክ የልማት አጋሩ ሰላም ጥና ስጥልን የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ እነሆ የሰዓቱ ዜናዎች ተጀምረዋል ከዜናዎቹ ጋር የድነቃቸው ተሾመ ቆይታ አድርጋለሁ አብራቸውን ቆዩ የፋሲካ በዓል ከ20 በላይ በሆኑ ቅርንጫፎቹ ከአረጋውያንና አቅመ ደካሞች ጋር እንደሚከበር የመቅዶኒያ የአእምሮ ህሙማንና የአረጋውያን መርጃ ማዕከል አስታወቀ የማህበሩ መስራች አቶ ቢኒያም በለጠ መቅዶኒያ በአዲስ አበባ በደሴ ጋምቤላ ኢልባቦር ጎሬ አዶ አዳማ ድሬዳ ሀረር አምቦ ጅማና ሌሎችም ከተሞች በሚገኙ የመቅዶኒያ ቅረንጫፎች ውስጥ ካሉ አረጋውያንና የአእምሮ ህመምተኞች ጋር በአሉን አብሮ እንደሚያከብሩ ተናግረዋል በማከልና በቅርንጫፎቹ የፋሲካን ባል በተለያዩ ዝግጅቶች ለማክበር የሚያስችል ዝግጅት እየተደረገ ይገኛል ያሉት አቶ ቢንያም በበአሉ በአባቶች ምርቃ ታረጋያን እንዲሁም አቅመ ደካሞችን በሚያሳትፉ የተለያዩ ዝግጅቶች ይከበራል ብለዋል በጎ ነገር ማድረግ ዋጋ ባያስከፍልም በዋጋ ሊተመን የማይችል የመልካምነት ስራ ለማከናወን ዋነኛው መሳሪያ ነው ያሉት አቶ ቢኒያም በሁሉም እምነቶች ለበጎነትና መልካምነት ተገቢውን ቦታ የሚሰጡ በመሆናቸው በዓሉን በጋራ ለማክበር የሚፈልጉ ሁሉ ድጋፍ ሊያደርጉ እንደሚገባም ጠቁመዋል ሜቄዶንያ ካያ በላይ ቅርንጫፎች ና ማዕከሎች ከ በላይ አባላት አሉት ዘግባው የኢትዮጵያ ፕሬስ ድርጅት ነው

በመከላከያ ሚኒስቴር የስነ ልቦና ግንባታ ዋና ዲሬክተሮይት አስታወቀ በኢፌድሪ መከላከያ ሚኒስቴር የስነ ልቦና ግንባታ ዋና ዲሬክተሮይት ለአዲስ አበባ ፖሊስ በላከው ደብዳቤ ሚያዝያ 8 ቀን 2015 ዓ ም የሚከበረውን የትንሰኤ በዓል ምክንያት በማድረግ በዋዜማው ከሌሊቱ 9 ሰዓት ላይ 9 ጊዜ መድፍ እንደሚተኮስ ና ህብረተሰቡ ተገቢውን መረጃ እንዲኖረው አስታውቋል ተመልካቾቻችን አሁን ደግሞ ከበዓል ውጭ ወደ ሆኑ መረጃዎች እንሻገራለን ከዛሬ ጀምሮ የክልል ልዩ ኃይል የሚባል አደረጃጀት የሌለ መሆኑን የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ የክልል ልዩ ኃይሎችን በፌዴራል ና የክልል የጸጥታ ተቋማት መልሶ የማደራጀት ስራ የመከላከያ ጀኔራሎች ፌዴራል ፖሊስ ና የክልል የስራ ኃላፊዎች በተገኙበት ተገምግመዋል በመድረኩ ላይ የተገኙት የጦር ኃይሎች ጠቅላይ ታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የክልል ልዩ ኃይሎች እንደገና በመደራጀታቸው ህብረ ብሔራዊ ጠንካራ የጸጥታ ተቋም ይገነባል ብለዋል ኢትዮጵያ ከነበረችበት የጸጥታ ችግር በፍጥነት መውጣቷን የገለጹት ፊልድ ማርሻሉ የፕሪቶሪያው የሰላም ስምምነት በመልካም ሁኔታ እየተከናወነ መሆኑን ጠቁመዋል የክልል ልዩ ኃይሎች አደረጃጀት ህጋዊ አለመሆን በክልሎች መካከል እንደ ስጋት መታየት እንዲሁም ችግሮችን በኃይል ለመፍታት የሚደረገው እንቅስቃሴ አደረጃጀቱን ለመቀየር እንዳስገደደ ጠቅሰዋል በአሁኑ ወቅት በሁሉም ክልሎች መልሶ የማደራጀት ስራው ተጠናክሮ መቀጠሉን ጠቁመው ከዛሬ ምሮ የክልል ልዩ ኃይል የሚባል አደረጃጀትና መዋቅር የለም ብለዋል በመሆኑም የጸጥታ መዋቅሩ መከላከያ ፌዴራል ፖሊስና ና የክልል ፖሊስ ሲሆን በክልል ልዩ ኃይሎች ስም ተልኮም ሆነ ግዳጅ የሚቀበል ኃይል አይኖርም ሲሉም አረጋግጠዋል ከዚህ በኋላ በመረጡት አደረጃጀት መሰረት ሁሉንም ወደ ተመደቡበት የማጓጓዝ ና ወደ ስልጠና የማስገባት ስራ ይከናወናል ማለታቸውን ኢዚአ ዘግበዋል በመገናኛ ብዙሃን አማካኝነት ተፈጽመዋል በተባለ ወንጀል የተጠረጠሩ ታሳሪዎች በሙሉ ያለምንም ቅድመ ሁኔታ ከእስር እንዲለቀቁ ኢትዮጵያ ሰብዊ መብቶች ኮሚሽን አሳሰበ የመንግስት የጸጥታ አካላት በፖለቲካ ፓርቲዎች መሪዎችና አባላት በሚዲያ አባላት እንዲሁም በማህበረሰብ አንቂዎች ላይ ካተኮረ እስርና ማዋከብ እንዲቆጠቡም ኮሚሽኑ ጠይቋል ኢሰመኮ ይህንን የሰጠው የመገናኛ ብዙሀን ባለሙያዎች የማህበረሰብ አንቄዎች እንዲሁም የፖለቲካ ፓርቲዎች መሪዎችን እና አባላትን ኢላማ በማድረግ እየተፈጸመ ያለን እስርና ወከብ አስመልክቶ ባወጣው መግለጫ ነው በነዚያ አካላት ላይ እየተፈጸመ ያለው ስርና ወከባ በእጅጉ አሳሳቢ መሆኑን የገለጸው ኮሚሽኑ በአንድ ወር ጊዜ ውስጥ ብቻ ስምንት ጋዜጠኞች አንድ የማህበረሰብ አንቂ ለእስር መዳረጋቸውን በመግለጫው አስታውቋል ባለፈው ረቡ በአማራ ክልል ባህር ዳር ከተማ የተያዘው የኢትዮጵያ መገናኛ ብዙሀን ባለሙያዎች ማህበር ምስራች ና የስራ አስፈጻሚ አባል የሆነው ጋዜጠኛ ዳዊት በጋሻው በኢሰመኮ መግለጫ ላይ ከተጠቀሱ ጋዜጠኞች አንዱ ነው የአራት ኪሎ ሚዲያ መስራች አዘጋጅ ከሆነ ወዳይት በተጨማሪ ገነት አስማማው አራጋው ሲሳይ ቴዎድሮስ አስፋው ጌትነት አሻግሬ በየነ ወልዴ ሰናይ ታያሌው ና ሳሙኤል አሰፋ የተባሉ ጋዜጠኞች ባለፈው አንድ ወር ለእስር መዳረጋቸውን ኮሚሽኑ ዘርዝረዋል የኢትዮጵያ የእዳ አከፋፈል ሽግሽግ እንዲደረግላት ባቀረበችው ጥያቄ ላይ የመንግስትና የግላ አበዳሪዎች በአፋጣኝ ስምምነት ላይ እንዲደርሱ የአለም ባንክ ፕሬዚደንት ዴቪድ ማልፓስ ጥሪ አቀረቡ ማልፓስ ከገንዘብ ሚኒስትሩ አቶ አህመድ ሽዴ ጋር መያዝያ 6 2015 ዓ ም በዋሽንግተን ዲሲ በወጡት መግለጫ የኢትዮጵያ መንግስት ኢኮኖሚያዊ መዛባቶችን እንዲያሶ ግድ ማሳሰባቸውን አስታውቀዋል ማልፓስ ከአቶ አህመድ ጋር በነበራቸው ውይይት ለደሀገሮች ፈታኝ የሆነው አለም አቀፋዊ ሁኔታ መነሳቱን ጠቁመዋል ተናግሯል ኢትዮጵያ ማክሮኢኮኖሚያዊ መረጋጋትን ለመመለስ ያላትን አንገብጋቢ ፍላጎት በሰፊው ውይይት የተደረገበት ጉዳይ እንደሆነም ገልጸዋል በዚህ ውይይት ድርቅ የውስጥ ግጭት የዳ ጫና ና ውስብስብ መዋቅራዊ ተግዳሮቶች ባሉበት አውድ ውስጥ ፈጣንና ወሳኝ የፖሊሲ ማሻሻዮች የሚኖራቸውን ጥቅሞች በተመለከተ ማልፓስ አጽኖት ሰጥተው ማንሳታቸውን በመግለጫው ተጠቅሰዋል ዘገባው የኢትዮጵያ insider no በወላይታ ዞን በተካሄደው ህዝበ ውሳኔ የህግ ጥሰት ፈጽመዋል ተብለው የተጠረጠሩ 92 ግለሰቦች በቁጥጥር ስር ዋሉ በደቡብ ክልል ወላይታ ዞን በተካሄደው ህዝበ ውሳኔ የህግ ጥሰት ፈጽመዋል ተብለው የተጠረጠሩ 92 የምርጫ አስፈጻሚዎች የወረዳና የቀበሌ ኃላፊዎች በቁጥጥር ስር መዋላቸውን የዞኑ የሰላምና ጸጥታ መምሪያ አስታወቀ በተመሳሳይ ድርጊት የተጠረጠሩ ሌሎች 44 ሰዎች መጥሪያ ወጥቶባቸ ሊያደርጓቸው እየተፈለጉ እንደሆነም ተገልጿል የደቡብ ኢትዮጵያ ክልልን ለመመስረት ባለፈው ጠር ወር መጨረሻ ህዝበ ውሳኔ ተካሄደው የወላይታ ዞንን ጨምሮ በነባሩ የደቡብ ክልል ስር በሚገኙ ስድስት ዞኖች ና አምስት ልዩ ወረዳዎች ውስጥ ነበሩ በወላይታ ዞን በተካሄደው ህዝበ ውሳኔ በምራጮች ምዝገባ ሂደትና ድምጽ በተሰጠበት ወቅት መጠነ ሰፊ ጥሰቶች አግኝቻለሁ ሲል የኢትዮጵያ ብሔራዊ ምርጫ ቦርድ ባለፈው የካቲት ወር አስታውቆ ነበር በወላይታ ዞን on የተፈጸመው ጥሰት የምርጫ ሂደቱን ተአማኒነትና እውነተኝነት ያሳጣና አጠቃላይ የምርጫ ውጤቱንም የሚያዛባ ነው ያለው ምርጫ ቦርድ በዚህም ምክንያት በዞኖ የተደረገውን ህዝበ ውሳኔ ና የመራጮች ምዝገባ ውድቅ ማድረጉ ይታወሳል ቦርዱ ከዚህ በተጨማሪ በህዝበ ውሳኔው ወቅት የተፈጸሙት አብዛኞቹ ጥሰቶች በህግ የሚያስጠይቁ በመሆናቸው የፌዴራል ፖሊስ በጉዳዩ ላይ ምርመራ እንዲያደርግና ህጋዊ እርምጃ እንዲወስድ ደብዳቤ እንደሚልክ አስታውቆ ነበር ይህንን ተከትሎ ከፍትህ ሚኒስቴር ከፌዴራል ፖሊስ ና ከደቡብ ክልል መንግስት የተውጣጣ የምርመራ ቡድን በወላይታ ዞን ተሰማርቶ ማጣሪያ ሲያካሄድ መቆየቱን የዞኑ ሰላምና ጸጥታ መምሪያ ሀላፊ አቶ ተስፋይ ጉአ ለኢትዮጵያ ኢንሳይደር ጨምሮ ተናግረዋል የብሔራዊ ታድሶ ኮሚሽን አመራሮች ተጥቅ የፈቱ የህወትና የሸኔት በተሰባሰቡባቸው ካምፖች በመገኘት ሳወያዩ ተጥቃቸውን አውርዶ በምስራቅ ትግራይ ደሳአ አጉላ ና ዳጋ ሐሙስ ካምፖች የተሰባሰቡ በሺዎች የሚቆጠሩ የህወሀት የቀድሞ ተዋጊዎችን የብሔራዊ ታድሶ ኮሚሽን አደራጅ የቴክኒክ ኮሚቴ አባላት የተባበሩት መንግስታት ድርጅት ተወኪዎች በመስክ ተገኝቶ አነጋግረዋል በጉብኝቱ ወቅት የቀድሞ የህወሀት ታጣቂዎች ያሉባቸውን ኢኮኖሚያዊ ና ማህበራዊ ችግሮች በዝርዝር የገለጹ ሲሆን ሁኔታዎች ተመሻሽተውላቸው ከወጡበት ማህበረሰብ ጋር በመቀላቀል የሰላምና የልማት ኃይል ለመሆን ከፍ ተኛ ፍላጎት እንዳላቸው ለልኳን ቡድኑ አሳውቋል በተመሳሳይ በኦሮሚያ ክልል አማካኝነት ተጥቅ ፈቶ በምዕራብ ሸዋ አምቦ አካባቢ ሰንቀሌ የፖሊስ ማሰልጠኛ ካምፕ ውስጥ ተሰባስበ በተሃድሶ ስልጠና ላይ የሚገኙ ከ2300 በላይ የሸኔ ቀድሞ ተዋጊዎችን በብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ብርጋዴ ጀነራል ደርቤ መክሮያ የተመራ ቡድን በስፍራው ተገኝተው አነጋግረዋል የውጭ ዜና በሱዳን ዋና ከተማ ካርቱም ግጭት መቀስቀሱን ሮይተርስ ዘግቧል የተኩስ ልውውጡ ሀምዳን ዳጋሎ የሚመራው የሱዳን ፈጥኖ ደራሽ ና በሀገሪቱ መከላከያ ኃይል ወታደሮች መካከል እንደሆነም ተገልጿል ሮይተርስ የአይንማኞች ዋቢ አድርጎ እንደዘገበው ከሆነ የተኩስ ልውውጡ መጀመሩን የከተማ ነዋሪዎች በድርጊቱ መደናገጣቸው ዘግበዋል የተኩስ ልውውጡ በካርቱም የተለያዩ አካባቢዎች የተካሄደ ሲሆን የከባድ መሳሪያ ድምፅም እየተሰማ ነው ተብሏል በሱዳን የሲቪል አስተዳደር ለመመስረት ውይይቶ ሲካሄዱ የቆዩ ሲሆን የሱዳን ፍጥኖ ደራሽ ጦር ወደ ብሔራዊ ጦሩ የሚዋሃድበት ጊዜ ላይ ስምምነት መፍጠር አልተቻለም ከሰሞኑ የሀገሪቱ መከላከያ ቀላቀባይ ሱዳን በታሪካዊ ጥፋት ላይ እንደምትገኝ ገልጾ ካርቱም ዲሞክራሲያዊት አሊያም ወደ ለየለት እርስ በርስ ጦርነት ልትገባ ትችላለች ሲል አሳስቦ ነበር በመጨረሻ ኬንያ ውስጥ የዓለም ፍጻሜ ቀርበዋል በማለት እየጾሙ ሲጠባበቁ ከነበሩ በርካታ ሰዎች መካከል አራቱ ሲሞቱ ብዙዎች ሆስፒታል ገቡ በኬንያ ምስራቅ ክፍል ኪሊፊ በሚባለው የባህር ዳርቻ ግዛት ውስጥ ነዋሪ የሆኑት እነዚህ ሰዎች ራሳቸውን ነጥለው የዓለም ፍጻሜ ሲጠባበቁ ነበር በፖሊስ የተገኙት ሰዎቹ ፓስተር ማኬንዚ ኒቴንጌ የተባለ የሃይማኖት ሰባኪ የዓለም ፍጻሜ እውን ሊሆን በመቃረቡ እየጾሙ የኢየሱስ ክርስቶስ መምጣትን እንዲጠብቁ በተነገራቸው መሰረት ነው የተባሉትን ያደረጉት ፖሊስ እንዳለው ሐሙስ በቡድን የተሰባሰቡትን ሰዎች የሰባኪውን ትእዛዝ ከተቀበሉ በኋላ ለበርካታ ቀናት በቆዩበት ጫካ ውስጥ ነው የተገኙት በጾም ተዳክሞ ጫካ ውስጥ ህይወታቸው ካለፈው ሰዎች በተጨማሪም 11 ሰዎች በፖሊስ ተገኝተዋል ከመካከላቸውም ስድስቱ በጣሙን ተጎርቶ በአሳሳቢ ሁኔታ ላይ እንደሚገኙ ባለስልጣናት ተናግረዋል ሐሙስ ለት ከተገኙት ሰዎች በተጨማሪ ሌሎችን በጫካ ውስጥ እንዳሉ መረጃ የደረሰው ፖሊስ የቀሩትን ሰዎች ፈልጎ ለማግኘት ፍለጋ እያካሄደ ነው በተጨማሪም በጫካ ውስጥ ትኩስ የመቃብር ስፍራዎች በማግኘቱ በዚህ ዙሪያ ምርመራ እንደሚያደርግ ተገልጿል በጫካ ውስጥ የቆዩት ሰዎቹ ጉድ ኒውስ ኢንተርናሽናል ቸርች የተባለው ቤተክርስቲያን ምእመናን ሲሆኑ የበተስኪያ ነው መሪ ፓስተር ማኬንዚ ቴንጌ በፖሊስ ክትትል የሚደረግበት ግለሰብ ነው የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ የሚተላለፈው የሰዓቱ የዜና ወጃ ይህንን ይመስል ነበር ስለ ተከታተላችሁን ከልብ ነው የምናመሰግነው ለመላው የክርስትና እምነት ተከታዮች መልካም የትንሣኤ ባል ወዲሁ ተመኝተናል ጥሩ ጊዜ ከኢሳት ጋር ሰላም የተነሳበት ህይወት የታወጀበት መቃብሮ ባዶ ነው እንደተናገረ በእርግጥ ተነስታ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና በዓለ ሳይሆን እንዲህ ባሐሴድ ከወዳጅ ዘመድ ጋር ሰብሰብ ብሎ በፍቅር ሲያከብሩ የልማት አጋ ውጥነውን ከግብ ሊያደርስ ህልሞን ሊያሳካ የመካከለኛና የረጅም ጊዜ ብድሮችን በማመቻቸት ከእናንተ ከብርተዎቹ ጋር አብረነን ይለውታል ለአመታት የዘለቀው አገልግሎታችንን አሁን የሚበልጥ ተደራሽ በማድረግ ተስፋን ከሰነቁ ከውድ ተገልጋዮቹ ጋር ጉዞውን ቀጥሏል አውደ አመቱ የደስታ ይሆንላችሁ አመት አመት ያደርሳችሁ የኢትዮጵያ ልማት ባንክ የልማት አጋሩ በስም አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን የእንኳን አድረሳችሁ መልእክት ከደብረ ምጥማቅ ጻድቃኔ ቅድስት ማርያም ህንፃ ሰሪ ኮሚቴ በእግዚአብሔር ፈቃድ ተጀመረ ብቻ ሳይሆን ተጠናቀቀም እንላለን የማቤታችን ወዳጆች በሆናቸው የክርስቶስ ቤተሰቦች ሲከናወን የነበረውና በጉጉት የሚጠበቀው የደብረ ምጥማቅ ጻድቃኔ ቅድስት ማርያም ህንፃ ቤተ ክርስቲያን ግንባታ እንደ እግዚአብሔር ፈቃድ ግንቦት 21 ቀን 2015 ዓ ምት ተመርቆ ታቦተ ህጉ ሊገባ ጥቂት የማጠናቀቂያ ስራዎች ብቻ ይቀሩታል ስለሆነም እስካሁን የተቻላችሁን የተራዳችሁና ከዛሬ ነገ እያላችሁ ያላደረሳችሁ ኑ የመጨረሻው በረከት አያመልጣችሁ ስንል ጥሪያችንን ተቀብላችሁ በሁለት ወር ተአምር ይሰራል እኔም እጄን እዘረጋለሁ በዘገይም አልቀርም የህንፃ ሰሪውን አካውንትና ስልክ ብቻ ስጡን ለምትሉ እንሆ ብለናል የሂሳብ ቁጥራችን 10ሺ3354 8625 የደብረ ምጥማቅ ጻድቃኔ ማርያም ህንፃ ሰሪ ኮሚቴ የኢትዮጵያ ንግድ ባንክ 4 ኪሎ ቅርንጫፍ ስልክ ቁጥር 0911240485 የተወደዳችሁ ምዕመናን በግንቦት 21 ለሚደረገው የቤተ ክርስቲያኗ ምረቃ ጉዞ ከወዲሁ እንድትዘጋጁ በመቤታችን ስም ጥሪያችንን እናስተላልፋለን የደብረ ምጥማቅ ጻድቃኔ ቅድስት ማርያም ህንጻ